ሀይ ሰላም፣ ጤና ይስጥልኝ። እንደምናችሁ፣ እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ እኔ ቤት ካኦስ ነው፣ ምክንያቱም ኬክ ምናምን እየጋገርኩ ነው እና እሱንም ትንሽ ቀርጬላችኋለሁ። በስነ ስርዓት ከሆነ እና ከተስተካከለልኝ ምናልባት ኦንላይን አወጣ ይሆናል፣ ካልሆነ ግን ወይ አዲስ እሰራለሁ። ያ እና በጣም ስራ ላይ ነኝ እና ግን ደስ እያለኝ ነው ስለምሰራው። እንደምታዩት ቤቴ ይህንን ይመስላል በአሁኑ ሰዓት። እነዚህ እቃዎች በሙሉ የተጠቀምኩባቸው ናቸው። እነዚህ ደግሞ ዲኤም ሄጄ ነበር ትናንትና ዲኤም ሄጄ ነበር። እዛ ሄጄ ገዟቸው እቃ ናቸው እና አሁን እንደውም እነሱንም ላሳያችሁ ስለፈለግኩ ነው። አንዳንድ ነገሮችን ያው እንድንነጋገርባቸው ስለፈለግኩ ይህን ቅንድሜ ታዩታላችሁ። ይህን የሰራሁበትን እቃ ትናንትና እኔ ገዛሁት እና ዛሬ ዝም ብዬ ሞከርኩበት፣ ግን ልውደደው ልጥላው አላውቅም። እናንተ ትነግሩኛላችሁ እና ደግሞ በትክክል አልተቀባሁትም መሰለኝ። እኔ ነኝ እጄ ነው ትክክል ያለው ነው ያ እና እሱን አሁን ትንሽ ቆይቼ ያሳያችኋለሁ። ከዛ ፊት ግን ኬኬ ላሳያችሁ። ይህን ይመስላል እና ይሄ ቆሻሻ የሚመስለው ደግሞ ቆሻሻ አይደለም፣ ከውስጥ በኩል ነው ሲያልበው እንትኑ ባኮፍኑ እና የመጣ የተጋገረ ነው። አጠይቁኝ እንዴት ደስ እያለኝ እንደምጠብቀው ማለት ነው። ያ እና አሁን ወደ ዋናው ቁም ነገሩ ከዲኤም ምን ይዤ እንደመጣው ላሳያችሁ። የሄድኩበት ዋነኛ ነገር የተለያዩ ነገሮችን ለመግዛት ነው። ግን ዋናው ምንድን ነው መሰላችሁ? ይሄንን የሽፒል መሽን ካላችሁ ማለት እቃ ማጠቢያ ማሽን ካላችሁ እና እቃ ማጠቢያችሁ ንጹህ ሆኖ እንዲቀር ከፈለጋችሁ በጣም ቆንጆ ነው እና ብዙ የተለያዩ ማርኮች ሞክሬያለሁ እና በጣም የዲኤም የራሱ ማርክ ይሆናል በጣም ርካሽ ምናምን እሱን ሁሉ ሞክሬያለሁ፣ ግን ምንም ደስተኛ አልነበርኩም እና በአሁኑ ሰዓት ግን የምጠቀመው ይሄንን ነው ከፊኒሽድ እና በጣም ደስተኛ ነኝ። እንደምታዩት ከፍቼዋለሁ። ዛሬ አሁን እየዞረ ነው ማሽን፣ ምናልባት የውጭባችሁ ከሆነ በጣም ይቅርታ እና አንደኛው ይሄንን ነው እና እኛ ሶስቱንም ነው የገዛነው የብርጭቆ ማጠቢያውን ማሽን ውስጥ የሚገባው ማለት ነው እና የማሽኑን ጨው እና ዋጋ አንዳንድ ጊዜ በጣም ሲረክስ እኔ በበኩሌ ማለት ነው ሞክሬዋለሁ። ኬኬን እያየሁ ነው እንዳይጠቁልኝ። ያ ሌሎቹ ሞክሬያቸዋለሁ ግን ደስተኛ አልሆንኩም ማለት ነው። ብዙም ይሄን ያህል ያስደሰተኝ አልነበረም። ብዙ ማሽኔ ብዙ ጊዜ በጣም ከስር የሚቀራቸው ነገሮች ነበሩ። ይሄ መጠቀም ከጀመርኩ በኋላ ግን ማሽኔ በጣም ንጹህ ሆኗል። ስለዚህ ትንሽ አንድ ሁለት ወር ወደድ ይላል ከሌሎቹ፣ ግን ጥራት አለው። ስለዚህ ይህንን ነው የምንጠቀመው። ያ ከፊኒሽ እሱን ይዘን መጣን እላችኋለሁ። ሌላው ደግሞ በጣም ማለት ነው እንድሞክረው የፈለኩት እና አንድ ሁለት ሰዎችም ኢንስታግራም የጽፋችሁልኝ ነበረ ምን ይመስላል እንዴት ነው ይሄ ክሬም ብላችሁ ነበር። እውነት ለመናገር ያው የቺያ ባታሩ ነው የምጠቀመው የነበረው፣ ግን ያው እንዳላችሁት እንሞክረውም ስለፈለኩኝ እና እውነትም ደግሞ እስኪ ምናልባት ለውጥ ካመጣ ይህን ከዩዲት የፊት ክሬሙን የማታና የጠዋቱን ገዝቼዋለሁ። የጠዋቱን አሁን እየሞከርኩት ነው፣ ትናንትናና ዛሬ ተቀብቼዋለሁ ዝም ብዬ ቀን ላይ እና ዛሬ ደግሞ ሞክሬዋለሁ። የማታውን ግን እስካሁን አልሞከርኩትም። ሞክሬው እንዴት እንደሆነ ነግራችኋለሁ። ክሬሙ ይሄን ይመስላል። ከፊት ሳንወጣ ለፊት የሚሆን ሁለት የፊት ማስክ ገዝቻለሁ። ይህንን በጣም ነው የምወደው። በነገራችን ላይ ፊት ላይ ይለጠፍና ከዛ በኋላ እንደ ፕላስቲክ ነው ከላዩ ላይ ብድግ የሚደረገው። ኬኬ ማየት አለብኝ። ፒሊንግ ማድረጊያ ነው እና ፊት ላይ ይሄን እንቀባለን፣ ከዛ በኋላ ከላይ መላጥ እንችላለን እና ይሄ በጣም ቆንጆ ነው፣ እኔ ወደዋለሁ። ከዛ ደግሞ ሌላ ፊታችን ሪጂኔሬሽን ያደርገዋል። ስለዚህ ለማንኛውም ይሄን ይዤ መጣሁ። ይሄንን በደንብ ነው የማውቀው፣ በጣም ነው የምወደው እና ይሄኛውንም ዝም ብዬ ይዤ መጣሁ። ሌላ ደግሞ የጥርስ ሳሙናሽ ምንድን ነው እያላችሁ ብዙ ሰዎች ጠይቁኛላችሁ። ጥርስሽ በጣም ነጭ ነው ትሉኛላችሁ። በጣም አመሰግናለሁ። ለጥርስ የምጠቀመው ይሄንን ሳሙና ነው ኦዶሜትራ የሚባለውን እና እሱንም ደግሞ አሁን እንትን ላይ ዲስካውንት ላይ ስለሆነ ሁለት ይዤ መጣሁ። እንደዚህም ትልቁ ደግሞ ብዙ ጊዜ አይገኝም፣ አሁን ግን እዛ አለ። ስልሿ ልጄ አሁን ጥርስ እያወጣች ነው ብያቸዋለሁ። ስለዚህ ለእሷ ይሄን እንድታኝከው ትንሽ አረፍ ደህና አልመሰለኝ፣ ግን በቃ ዝም ብላ ይሄ ገና ድድ አላወጣችም። ይሄ ፊት ጥርስ ነው ያወጣችሁ ገና። ስለዚህ ይሄ ለድዱ አሪፍ ነው፣ ታኝከዋለች እና ይሄንን ይዤ መጣሁ። ካፕ ነገር ሳንወጣ ይሄንን ብለሽ የሳራ ኖሩ ታስተዋወቀው ነበረ፣ ነግሬያችኋለሁ ከዚህ በፊት ብዙ ጊዜ ነግሬያችኋለሁ። እና እውነት ለመናገር ውድ ነበረ ለእኔ ማለት ነው፣ ውድ ሆኖብኝ አልገዛሁትም ነበር። አሁን ግን ይዤው መጣሁ፣ ምክንያቱም 50% ዲስካውንት ነበራቸው ላቭ ኮስሞቲክስ እቃዎች በሙሉ። ስለዚህ ይሄንን ዝም ብዬ መጣሁ እና ሳራ ተቀብተው አይቼው ነበረ። ስለዚህ ያ ሌሎች ትንንሽ አንዳንድ የገዛኋቸው ነገሮች ነበሩ ነግሬያችኋለሁ። አሁን ግን ዝም ብዬ ይሄንን ይዤ መጣሁ። ሌላው ደግሞ ለቅንድቤ እኔ በጣም ወደው ታውቃላችሁ ከካትሪስ ይሄንን ነው ያልቆብኛል። ስለዚህ ይሄን ይዤ መጣሁ። ይሄ በጣም አሪፍ የቅንድብ መስሪያ ኩል ነው
ያው እንደ ሁሌው ማለት ነው በዳርክ ብራውን ነው ለኛም ይሆን ማለት ነው። ግን አሁን የሆነ ዝም ብዬ ዞር ዞር ስል አሁንም ከካትሬስ ሌላ አንድ አገኘሁኝ ማለት ነው። አየሁኝ ይሄን ብራውን ነው ተጠቅሜው አላቅም ማለት ለምናገር ይሄንን ይዤው መጣሁ። ግን አሁን ይሄን ሰርችበታለሁ እውነት ለምናገር ልውደደው ልጥለው አላቅም። እናንተ ምን ትሉኛላችሁ? ይሄ ምንድነው መሰላችሁ ጫፉ ይሄ እንደዚህ ሶስት ስንጥቅ ስንጥቅ አለው እና እንደ ፀጉር እንድናበጥር ማለት ነው። እንደዚህ ስናደርግ ፀጉር እጄ በጣም ስለቀላ ነው መሰለኝ አይታይም። ብቻ እንደሱ እንዲያደርግ ነው ተብሎ ታስቦ የተሰራው። ግን ያ እንዴት እንደሆነ አላውቅም፣ እንዳልኳችሁ ልውደደው ልጥላውም አላውቅም። ለማንኛውም ይሄን ይዤ መጣሁኝ እና እነግራቸዋለሁ። እናንተ ግን ምን ትላላችሁ? ቅንድቤ እኔም በትክክል አላሰመርኩትም መሰለኝ። ሌላው ደግሞ እጃችን የኔ እንኳን ደህና ነው፣ ግን ባለቤቴ በጣም ይደርቃል አሁን ክረምት ላይ። ስለዚህ የዚህን ትንሹን የሚጨመቀውን ክሬም ነበረን ቦርሳዬ ውስጥ እና የሆነች ጓደኛ አለችኝ፣ እሷ ነበረች ማለት ነው። እሷ በጣም ደረቅ ቆዳን ያላት እና በጣም ቆንጆ ነው ብላ ያኛውን ክሬም የገዛሁት የነበረው። አሁን ግን ሄደን ይህንን በጣም ተለቅ ባለው ያኛው ታነስ ያለ ነበረ፣ ይህንን ይዘን መጣን። ያው ደረቅ ቆዳ ካላችሁ እና ማየት የምትፈልጉ ከሆነ ይህንን ይዩት። የኖርቬግ ፎም ነው ወይም ደግሞ ኒውትሪጌና የሚባለው ክሬም ማርክድ ብለሽ ይሄ ነበረኝ፣ ተሰብሮብኛል። ስለዚህ ይህን ከማንሃትን ማክስ ብለሽ ፓውደር ብለሽ ነው። ያ ይህን ይዤ መጣሁ። አዲስ ነገር ፈልጌ ነው። አሁን ኬኬ ልመልከት። አሁንም ገና ነው፣ እንደውም ትንሽ በሳሁት። መጥፎ ነው መሰለኝ ያደረኩት። ሌላው ደግሞ ለፊቴ ሜካፕ ማንሻዬ ይህንን ከኒቪያ በጣም ነው የምወደው የነበረው እና የሆነ ጊዜ ይሄም አልነበረም ከገበያ ያሉ። ስለዚህ ከምንድነው ስሙ ባሊያ የሆነ የወሰድኩት ነበረ። እሱም ደስተኛ ነኝ ለነገሩ፣ ግን ይሄ ተመልሶ ስለመጣ ደስ ብሎኛል። ስለዚህ ለፎራ ደግሞ ቤት ውስጥ እንዲኖረኝ ሁለት ጊዜ መጣ። አንድ ደግሞ እንደዚህ ጥፍር ቀለም ከኤሲ ነጭ ነው። ይሄ ነበረኝ ኢትዮጵያ እናቴ ስትሄድ ለዘመድ ልኬዋለሁ። ስለዚህ ይሄን ይዤ መጣሁ። ሌላ ደግሞ አንድ ኤሲ አይደለም ይሄ ኤሰንስ ነው። ይሄኛው ደግሞ ከኤሲ ጎልድ ጥፍር ቀለም፣ አሁን ለበዓል ምናምን አሪፍ ይመስለኛል። እና ደግሞ ጎልድ ነገር የለኝም ስለዚህ ይሄንን ይዤ መጣሁ። ሌላው ግን አንድ ላሳያችሁ የፈለግኩት ከዲኤም አይደለም ከአልናቱራ፣ እኔ ከሪቹዋል ይሄንን የእጅ ክሬም ነው። እና እኔ ስጦታ ተሰጥቶኝ ነበር የዛሬ ሁለት ዓመት አካባቢ እና ሽታውን በጣም ነበር ሞዶ የእጁን ክሬም እና እስቲ በቃ ልግዛው ብዬ ይሄንን በጣም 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 ደስ የሚል ሽታ አለው እና ገዛሁት ማለት። ምናልባት ብዙዎቻችሁ ታውቁት ይሆናል ትወዱትም ይሆናል፣ ግን ይሄ የኔ ምርጭ የኔ ልምድ ነው የኔ ተሞክሮ ነው የምነግራችሁ። እና ያው ሞከርኩት ማለት ነው ሱቅ ውስጥ እና በጣም ደስ ብሎኝ ይዤው መምጣት ፈለግኩኝ። ይዤው መጣሁ፣ ግን ይዤው ከመጣሁት በኋላ ፌስሽ ላይ ያደረኩት ነገር በጭራሽ እንዳሰብኩት ወይም ደግሞ እንደ ከሁለት ዓመት በፊት እንደማያውቁ አይነት ክሬም አይደለም። ሽታው እንደዛው ነው። እጅ ላይ ግን እንደሚሆን ተቀላችሁ ክሬም ተቀብታችሁ እጅ ውስጥ ግብት ነው የሚለው እና ከእጃችሁ ለስላሳ ነው የሚሆነው። ይሄ ግን እንደ ግላፍስ ላይ ላይ ነው የሚቀረው። እንደዛ አይነት ስሜት ነው የሚሰማኝ እና በዛ ላይ ደግሞ ዋጋው 17 ብር ለዚች የምታክል እና እንደምታዩ ትልቅ ይመስላል። ይሄ ክዳኑ ራሱ ትልቅ ነው። ከዛ ክሬሙ ተከፍቶ እንደዚህ ነው እና ውስጡ ትልቅ አይደለም፣ አሶ ትንሽ የልጅ ውስጡ በጣም የሚያስቅ አይነት አድርገው ነው ፓክ የሚያደርጉት። ብዛት የለውም። እንደገና እጅ ላይ እንዳልኳት በስነ ስርዓት ተቀምጦ አይቀርም። ይህንን ይመስላል። ሌላው እነዛ የኬኩ ምናምን የምሰራበት ማሳየት አያስፈልገኝም። በተረፈ ይህንን ይመስላል፣ ግን እስካሁን አላለቅም ገና ነው። ያ እኔ ደግሞ ይህንን ነው የምመስለው። እቃውን አሳየኋችሁ። እነዛ የኬክ መጋገሪያዎቹ ምናምን ያው ስሰራበት ታያላችሁ፣ ስለዚህ ማሳየት አያስፈልገኝም። አሁን ኬኩን አወጣሁት። ይህንን ይመስላል። ኬክ ሳይሆን ቦድኑ ነው። አሁን በዚህ ገና ኬክ ሰራለሁ። ያው እሱንም ደግሞ ነግራችኋለሁ፣ ቀርጬላችኋለሁ። ስለዚህ ቪዲዮ ላይ ታያላችሁ። ሌላ በደንብ ሰፋ ያለ ቪዲዮ አደርጋለሁ፣ ግን ያው መቆራረጥ ማስተካከል ስላለብኝ። በተረፈ ግን ይህን ይመስላል። ይሄ ግን ገና ያለቀው ሁሉ ሊጡ ነው ማለት ነው። ዝም ብሎ ያለቀው ሊጡ ነው ማለት ነው። በተረፈ ግን እያደራረኩ ነው እላችኋለሁ። ዛሬ ሙሉ ቀን ትንሽ ይዣችሁ ሄዳለሁ። ዛሬ ያው እንደተለመደው አርብ ነው፣ ስለዚህ ፋንኩክ እየሰራ ነው። ልጅ አገዘኛ ይህን ለመስራት። አሁን እንጋግረዋለን ማለት ነው። ማማ አሁን መንገድ ላይ ነኝ። ወደ ሰቱን ነው የሚባል ሱቅ አለ፣ ወደዛ እየሄድኩኝ ነው። ምክንያቱም ምንድን ነው የሞባይል ኮንትራት ማደስ ፈልጌ አዲስ ሞባይል ሊሰጡኝ ነው። ስለዚህ እሱን ልቀበል እሄዳለሁ። ዛሬ አርብ ነው፣ ዛሬ ቀጠሮ አለኝ። ያው ሻት ፌስያሽ ነኝ ያ እና ወደዛ እየሄድኩኝ ነው። እና ምንድን ነው ሌላ
ያ ስፔሻል ካርት ፈልጋለ ዛ ደግሞ ለልጆቺ ወይም ደግሞ አንዳንድ ዛሬ መጨረሻ ቀኔ ነው ዛሬ መግዛት ካልቻልኩኝ ቅዳሜ ነው ዳይመቸኝም ሳይኑ በጣም ገረገረ ነው ሳይኑ ስከክስ ማይስታ ድረስ ብቻ ነው ስኮች ክፍት ያሉት እና እዚህ ብታያቸው ክሬዚ ናቸው ሰዎቹና ያ ዛሬ ነው መጨረሻ ቀን ማለት ነው ያለኝ እቃዎቹ መገዛዛት ምናምን እና የመጨረሻ የቀረጽ ቶታል መግዛት ያለብኝ ስለዚህ እሱን ለመግዛት እየሄድኩኝ ነው ዛሬ ሙሉ ቀኔን አይታችሁታል ቤቴም እንደሚመስል እንዳትጠይቁኝ ዛሬ ገብቼ ማታ ቤቱ ማጽዳት አለብኝ ቸው ምንድነው ኬኬን መጨረስ አለብኝ ጎድን ብቻ ነው የጨረስኩት ክሬሙን አዘጋጅቼ ያው ክሬሙን ታዩታላችሁ ማድረግ አለብኝ ያው ኬኩን ግን ቪዲዮ ሌላ ቀን ሰሞኑን ነው ኦንላይን ማደርግላችሁ በደንብ ከተስተካከለልኝ ቅድም እንደነገርኳችሁ ልጄ ቤት ስለሆነ ሳምንቱ ቤት ነው ያለው ኪንደርጋርተን አይሄድም እና እላችኋለሁ ኪንደርጋርተን ማለት በጣም ሉክስስ ነገር ነው ምክንያቱም አሁን ቤት ውስጥ ሆኖ ነው የታወቀኝ ማለት አንድ ሳምንት ቤት ከኔ ጋር ሆኖ ምንም ነገር መስራት አልቻልኩ ከሱ ጋር ስጫወት ነው እና ደግሞ ተዋትተው ስል ነው የዋልኩ ለማንኛውም ስለዚህ ኬኩንም በስነ ስርዓት መቅረጽ አልቻልኩም ያው ግን ኢንስታግራም ላይ ትንሽ ትንሽ አሳይቻችኋለሁ ልጄም ሲያግዘኝ አይታችሁኛል በደንብ ነው ያከዘኝ ይገባችኋል ምላችሁ ያ ለማንኛውም እዛ ሄድና አሁን ስልኬን ወስዳለሁ እና የቀሩኝ ስጦቶች እገዛለሁ ከእግዚአብሔር ጋር በጣም ቀድሜ ቶሎ ብለን ወደ ቤት እንመለሳለን ከዛ አየሩ ደግሞ በጣም የሚያስጠላ አየር ነው በጣም ዝናብ እየጣለ ነው ከዛ ኬኬን ጨርሳለሁ ማለት ነው ቤት ከገባሁ በኋላ ከዛ በኋላ ከቻልኩኝ ዛሬ ማታ ይህን ቪዲዮ ኦንላይን አደርገዋለሁ ያው ታዩታላችሁ ቀኔ ምን እንደነበረ ዛሬ አሁን ሄደን ቶሎ መጨረስ አለብን እና አሁን እንሂድ ወደዛ በኋላ ምናልባት ስቆስቆኝ ያሳያችሁ ይሆናል እስከምር እንደምን አደራችሁ ዛሬ ሌላ ቀን ነው ቅዳሜ ነው እንደምታዩኝ ዝርክርክ እንዳልኩኝ ቤቴም እንደዛ አልጨረስኩም ገና ግን ኬኩ ፍሪጅ ከትቼዋለሁ ትንሽ አንድ ሰዓት ያህል ጊዜ ፍሪጅ መቀመጥ አለበት አበባውን ለብለስ እስክሰራ ድረስ ከዛ በኋላ ግን ጨረስኩኝ ከዛ ማክበር እንጀምራለን ማለት ነው አሁን ቤቴን ጠራርጌ ምንም ያው ጠራርጌ ነው ባላ ጨረስኩኝ ከላይም ለጧት ተነስቼ ታጠብኩኝ ከልጆቼ ቀድሜ እና ክሬም መስራት አለብኝ አሁን ቡተር ክሬም ለሱ ይሄንን አዘጋጀሁት ነው በሚቀጥለው እንዴት እናረኩኝ እና ማሳያችሁ ይሆናል በተረፈ ኬኩ ግን የሚሆን አይደለም የሚሆን አይመስለኝም ምክንያቱም የቀረነ ማለት የቀረ ነገር ሳይሆን እንደ በስነ ስርዓት ተብራርቶ ስላልሆነ አሁን እኔ የምነግራችሁ አብራርቶ ስላልሆነ ድብልቅልቅ ነው የሚልባችሁና ለማስራትም ቀጥሎ የማይሆን ነው የሚሆነው ይሄ ብስኩት ታይጉን ስሰራ ይሄ ብስኩት መሬቱን ማለት ነው ኬኩን መሬት የተወርተው መሬት ስሰራ ቀርጬው ነበር ግን እንዳልኳችሁ ልጄ ቤት ነው ያለው ሰሞኑንና አብሮ የነበረ የሰራው ምንም ረጋቢ ማብራራት ማስረዳት ማቻልኩም ስለዚህ ብዙ አይደለም ግን አይሆንና ሁኔታው ማቴሪያሉ ጥሩ ከሆነ ዝም ብዬ ለቀዋለሁ ከዚህ ቪዲዮ ጋር ብሬ ማለት ነው አንድ ቭሎግ ነው እና ካልሆነ ግን ያው ሌላ ቀን አሳያችኋለሁ ማለት በስነ ስርዓት ረጋብዬ ኬክ በደንብ አንዳንድ ቀን ወስኝ ማለት ነው በደንብ ረጋ ያለ ልጅም ቤቱ ሳይኖር ሰራላችኋለሁ እሱን አሳያችኋለሁ አሁን ግን የሚሆን አይመስለኝም ይሄንንም አሁን ክሬሙንም ስሰራ በቃ ማይሆን ነው ስለዚህ በሚቀጥለው ረጋ ያለ ቪዲዮ ብሰራ ይሻላላችኋለሁ በተረፈ እናንተ እንዴት ናችሁ እኔ በጣም ደህና ነኝ ትናንትና ሳቱርን ሄጄ ነበር ብያችኋለሁ አዲስ ሞባይል ይዤ መጣሁ ትስቁብኝ ይሆናል አሁን እኔ አይፎን ኖሮኝ አያውቅም በእጄና ትናንትና አይፎን 8 ነው መሰለኝ አክት ውሰጂ ብሎ አሳየኝ ማለት ነው በጣም ነው የምወደው እህቴ የሚያላት ስልክ እሱ ነው እና መውሰድ ፈልጌ ነበረ ግን ተጠቅሜ ስለማላውቅ ትንሽ እጄ ልቀይር ትንሽ ያ ኮምፕሊሴት ሊሆን ይችላል ብዬ ሳልወስድ ቀረው ለማንኛውም ሳምሰንግ ኤስ ኖይን ነው መሰለኝ ወሰድኩኝ በጣም ያምራል እኔ ወድጀዋለሁ ሳምሰንግ እኔ ሁሌ ራሴን ከሳቀው ጀምሬ ሳምሰንግ ነው ስልክ የነበረኝ ስለዚህ በሳምሰንግ ደህና ነኝ ይችልበታለሁ አጠቃቀሙንም ያ ስለሱ ብዬ ሳምሰንግ ወሰድኩኝ እላችኋለሁ እና አይፎን ቦስ ደስ ይለኝ ነበረ ላፕቶፕ እንትን ስለሆነ ሜክ ስለሆነ ማለት ነው ግን ይቅርብኝ ታውቁት ለማንኛውም ያ ይሄንን ይመስላል በተረፈ ዛሬ ትናንትና ትንሽ ቭሎግ አድርጌላችኋለሁ ይሹፈ ቆንጆ ማቴሪያል ይኖረኛል እና እሱን ቆራርጬው እና ለማድረግ ማለት ነው በተረፈ ዛሬና ነገ አንተያይም ያ ከዛ በኋላ እንገናኝ ይሆናል በተረፈ መልካም
ሁሉ መኝላችኋለሁ። ኢንስታግራም ላይ ብትከተሉኝ በጣም ደስ ይለኛል፣ ምክንያቱም ብዙ ነገር ኢንስታግራም ላይ ላይፍ ምንድነው ስቶሪ ምናምን ፖስት እናደርጋለሁ። እና ትናንትና እዚህ ኬክ ስንጋገር ከልጄ ጋር ምናምን ስቶሪ ላይ አድርጌያለሁ። እና ይህንን ማሽን ስከፍት ምናምን አስራስና አድርጌ ነበር። እና እነሱን እንደዚህ ላይፍ ቪዲዮዎች አደርጋለሁ። ስለዚህ ትንሽ ኮንታክት ይኖርናል ብዬ ስለማስብ ይሻላል ማለት ነው። ከዩቲዩብ ያው ቀርጻሽ በፈለጉ ሰዓት ነው ኦንላይን የምታደርጊው። ኢንስታግራም ላይ ግን ዲሬክት ነው፣ ልክ ሰው ራሱን ፖስት ስታደርጊ ያው ቀጥታ ይታያል ማለት ነው። እና ኮንታክት ሊኖረን ይችላል። በተረፈ ከፈለጋችሁ ዛሬ ፖስት ምንድሆን ብታደርጉኝ ደስ ይለኛል። ያ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። በጣም ነው የምወዳችሁ። ቻው።